سلام تاني سلن ودي زورتي بيت سبوچ زاريم انگدي با دكتور ابنت سمي فكاري ايتوبيا ايتوبيا كوكب قطرو لف مصحف لاي يعني سانو مغن قتلالن يا زاريو ترنيا جيميناي ويم غوز نفاسي من لو يهونال جيميناي كغنبوت 14 سكساني أسرارات سلا عند قداي هلون كماوك سلا هلون قدايوش عند نگر ماوك بلدال پاسكال تماري بيتي جي تمالشي كني وندوش قوالو بيت اولال لهوني عالك عمرشا جيميناي مانت ياوچو عندو جيميناي ሁለት ተሰው መስሎ የሚታይበት ጊዜ አለ ይህም የሆነው አይናችን ችግር ኖሮበት ሳይሆን ጄሚናይ መንታ ፍጥረት በመሆኑ ነው ፍጥረቱ ይለዋወጣል አሁን አንድ ሰው የነበረው ቀጥሎ ደግሞ ሌላ ሰው ሆኖ ይገኛል ፊቱም ላይ ተለዋወጭ ገጽታ አለ ፍቅርም ጥላቻም ጥበብም ደስታም ሀዘንም በፊቱ ላይ ይፈራረቃል ይህ የጄሚናይ ኮከብ ገዢ የሆነው የሜርኩሪ ፕላኔት ተጽዕኖ ነው ميركوري بازوك اوينو هولم تلواواج جيميناي زاري زي ناگا دمو ليلا وطاي كستا لوتوم دنگتانيان جيميناي لبسون سراون يفكريوتون موانا يمنودا سفراون بفتنتنا بدنگتي غيران حاسابون من دزيو جيميناين بمسحفت مدبروس تاعتوتم عندم مسحف عين تكرنو بميجلس بتفتنت قلبت قلبت أدرجو فري نجارون بافتا جزيوس مادنية تشالوال جيميناي ينبرو جون إف كينيدي بتعم فتنا نام باوين دنا برهل بيلوال جيميناي سووتش ياندن مسافة مجرش حاجة أسكدمو يمان باب ما بازيال لباتشو አንድን መጽሐፍ ከመጀመሪያው እስከ መጨረሻው ድረስ ሳይሰላቹ ማንበብም የሚችሉ ጀሚናዎች ያሉ አይመስልም። ካሉም የካፕሪኮርን ወይም የቶረስ አሰንዳንት ያላቸው መሆን አለባቸው። ጀሚናዎች የያዙት መጽሐፍ አንዴ ዳሩን አንዴ መሃሉን ቀጥሎ ደግሞ መጨረሻውን ይያሉ አዘባርቆ የማንበብም አዚማ አለባቸው። ከንባቡ ውጪም ቢሆን በነገረ ስራቸው ሁሉ ማዛነቅና መዘባረቅ ያበዛሉ። ጀሚናዎች የአንደበት ካራቴ በሚታይባቸው የሬዲዮ ፕሮግራሞች ላይ ይሳተፋሉ። በህዝብ ግንኙነት ቢሮ፣ በአሳታሚ ድርጅት ውስጥ፣ በቴሌኮሙኒኬሽን መስሪያ ቤትና በማስታወቂያ ድርጅት ውስጥ በፍጥነት ሲዘዋወሩ ይታያሉ። ከአንድ ቦታ ሰክነው አይገኙም። ይቅለበለባሉ፣ ይቁነጠነጣሉ፣ ፈጣን አድማጭና ፈጣን ተናጋሪ ናቸው። በቁመናቸው ብዙዎች ጀሚናዎች ደልደልና ከበድ ያሉ አይደሉም። ይልቁንም አነተኞቹ ጀሚናዎች ቀጠንና ረዘም ይላሉ። ሙሉ አካላቸው ቀለል ያለ ነው። አይኖቻቸው እንደ ኳክብት የተቆለጨለጹ ናቸው። ከአንድ ነገር ላይ ሰክነው አይቆዩም። ጀሚናዎች ጉጉ ናቸው። ጓደኝነትን በፍጥነት ይመሰረታሉ። እንቅስቃሴያቸው ፈጣን ቢሆንም ግርማ ሞገስን የተላበሰ ነው። አፍንጫቸው አነሰም ተለቀም ሰልከክ ወደ ማለት ያደላል። ወንዶቹም ሆኑ ሴቶቹ ጀሚናዎች ግንባር አጭር የሚባሉ አይነት አይደሉም። ወንዶቹ የራስ ጸጉራቸው ገባ ይላል። ራስ አበራነትም በብዛት ይጎበኛቸዋል። ስራ የሚበዛበት ጭንቅላት ፈጥኖ መመለጡ አይገርምም። ጀሚናዎች ከአንድ ሐሳብና ከአንድ ስፍራ ላይ ወስኖ ማስቀመጥ በጣም ይከብዳል። በአንደበት ስልጠት ወደር አልባ ናቸው። ከየትኛውም አጣብቂኝ ውስጥ በመላሳቸው ካራቴ ተገለባብጠው ይወጣሉ። ያግቦ ንግግርንም ያውቁበታል። በብልህነትም ሆነ በብልጠት የሚተካከላቸው አይኖርም። አእምሯቸው በመብረቃዊ ፍጥነት ይሰራል። ዝግተኛና ቀሰስተኛ የሆኑ ሰዎች የጀሚናዎች መጫወቻ ይሆናሉ። ከድመት መዳፍ የገባች አይጥ ነው የሚሆኑት። ከጀሚናይ ጋር ክርክር የሚገጥም ፍጡር የዋህ መሆን አለበት። ጀሚናዎች ዘለለታዊ ብላቴናዎች ናቸው። በ40ና በ50 አመትም ቢሆን የ20 አመት ጉርምሳን ወይም ሰር የ17 አመት ልጃገረድን ይመስላሉ። እድሜን ያሸንፉታል። አንዳንዴ ሞቱንም ሳያሸንፉት አይቀሩም። ረጅም እድሜን ይኖራሉ። አንዱን ጀሚናይ ከአንድ ሰፊ ካፍቴሪያ አገኙት እንበል።
ሰው አገኘው ብለው ጨዋታ ይጀምራሉ። ሻይውን ፍቱ ብለው ቀና ሲሉ ሰውየው የለም ተሰውሯል። ከወዲያ ጥጋ ማትራሉ። ከካሸሯ ጋር ባይኑ ከሌላ ሰው ጋር በስልክ ያወራ ነው። አይኑን ከድነው በከፈቱበት ቅስፈት ደግሞ የመሰናበቻጁን ያወዛወዘ ሲሰናበቱት ያዩታል። ምንም የማይጨበጠውን ወንዱን ጀሚናይ የአኳሬት ሴት ትገረዋለች። በዚሁ ጊዜ የሰርጉ ቀን በሰዓቱ አይገኝ ይሆናል የተባለው ጀሚናይ በሰዓቱ ከችላል። ሴቷ ጀሚናይ በአኳሬስ ወንድ ቅፍ ውስጥ ስትገባ ትረጋጋለች። ሴቷ ጀሚናይ በጣም ውብ መልክ ይኖራታል። ውብ ፊቷ ላይ ብልህነትና ጥበብ ያረብበታል። ጣቶቿ ዘንጣፋና ቀልጣፋ ናቸው። አንደበቷም ፊቷም ውብ ነው። ፈጣን አይምሮዋ 1001 ፕሮብሌሞችን በደቂቃ ውስጥ ይፈታል። አንዲት ጀሚናይ ከመቀመጫዋ ሳትነሳ በግማሽ ሰዓት ውስጥ ለአንዱ ጓደኛዋ የቤት ሰራተኛን፣ ለሌላው ደንበኛዋ 10 የፊልም ተዋናዮችን ትመለምላለች። በዚሁ መሃል 2 ገጽ የአስቤዛ ዝርዝሯን ትጽፋለች። ከ10 የሚበልጡ ቼኮችን ትፈርማለች። የባሏን ልብሶች ወደ ላውንደሪ ታስልካለች። እሷ በግማሽ ሰዓት የምታከናውነውን 100 ሰው በ10 ሰዓት ሊፈጽመው መቻሉ ያጠራጥራል። የጀሚናዎች ተፈጥሮ እንቆቅልሽ ያለው መንታነታቸው ውስጥ ነው። 2 ነገርን በአንዴና በፍጥነት ማከናወን ይቻላቸዋል። ለምሳሌ ሴቷ ጀሚናይ በአንድ ጊዜ ልብስ እየተኮሰች ልጇን ስታጠባ፣ በቀኝ እጇ የያዘችውን መጽሐፍ ስታነብና በግራ እጇ ደግሞ ስልክ እያናገረች ልትታይ ትችላለች። አንዳንድ ሰዎች ጀሚናዎች በግራ እጃቸው ስልክ ይዘው ነው የሚወለዱት ይላሉ። ተደጋጋሚና አሰልቺ በሆነ ስራ ላይ የተሰማራ ጀሚናይ ክንፉን ተደምድሞ በወፍ ጎጆ ውስጥ እንደተቆለፈበት ወፍ አሳዛኝ ይሆናል። የመንቀሳቀስ ነፃነት ያጣ ጀሚናይ ከግማሽ በላይ ሙት ይሆናል። ጀሚናዮች በሰዓቱ የሚገኙ ቀጠሮ አክባሪዎች አይደሉም። ሁሌም ያረፍዳሉ፣ አይሞላላቸውም። ጀሚናይ ጓደኛ አለዎት እንደሆነ እስካሁን አሁን በተባለው ነገር ሳይቀምሱት አይቀሩም። በጀሚናይ ባህሪ የተነሳ በሚያሳዩት ብስጭት የጨጓራ ህመምተኞች ሆኖ ይሆናል። ማን ያውቃል? አንድ እሁድ ቤቶ ብቅ ይልና አብረው ይወጣሉ። ዛሬ ምን እናድርግ? ጀሚናይ ጓደኛው ይህን ያከታትላል። የሐምሌትን ቲያትር እንመልከት? አይደለም፣ ቆይ እንዲያውም አዲሱን ፊልም እናያለን። ጥሩ ጥሩ፣ ለምን እንደውም የኤግዚቢሽን ማዕከል አንሄድም? ወዘተ ወዘተ። በመሃሉ ይታክቶትና ወደ ቤት ልመለስ ይላሉ። ከዚያም ጤፍ በሚቆላ አንደበቱና ብረት በሚያቀልጥ ፈገግታው ይረታዎትና ለመቆየት ይስማማሉ። በአንዱ ስፍራ እንዲጠብቁት ይነግሩትና ወደ አንድ ጓደኛው ይሮጣል። ጉዳይ አለው። በአንድ ሰዓት ውስጥ ለመመለስ ምሎ ይገዘታል። ግማሽ ሰዓት አርፍዶ እያለከለከ ይደርሳል። ሀሳቡንም ቀይሯል። በቃ ዛሬ ይቅር፣ አንተ ከቤት ሂድ ይልዎታል። ጉድ ነው። የሚያሳዝነው ግን ነገም ይቀጥሮታል። እርም አይሉም፣ ይሄዳሉ። በዚያም ቀጠሮ ሳይገኝ ይቀራል። ለተነገ ወዲያ ይቀጥሮታል። እንደምንም አሳምኖታል። እየቀጠሩ በመጥፋት ጀሚናዎችን የሚስተካከል ኮከብ የለም። ነገር ግን ሁሌም ቢሆን ይቅርታን ያገኛሉ። አለቻ ምላስ እነሱ ባጠፉት እርሶ ጥፋተኛ ሆነው እንዲጸጸቱ ያደርገውታል። ጀሚናይና መጽሐፍት አይተጣጡም። ሜርኩሪ የጽሁፍ ገዢ ነው። የቱም ጀሚናይ የቃላት አንጥረኛ ነው። ጀሚናዮች እውቅ የንግግር አዘጋጆች፣ የማስታወቂያ ጸሐፊዎችና ጸሐፊ ተውኔቶች ይሆናሉ። የትኛውም የድርሰት ስራ ይዋጣላቸዋል። የግል ጉዳያቸውንና ታሪካቸውን ግን በጽሁፍ ለማስቀመጥ ያመነታሉ፣ ይፈራሉ። የዚህ ሰበቡን የተጻፈን ነገር ለመለወጥ ስለሚቸገር ነው። መርሃቸውን አትጻፈው ተናገረው ነው። የተናገሩትን ነገር በቀላሉ ይለወጣል። በድርሰትም ስራቸው የብዕር ስም አዘውትረው ይጠቀማሉ። ብዙ ጀሚናዮች ከአንድ ቋንቋ በላይ አቀላጥፈው ይናገራሉ። ቋንቋ መሳሪያቸው ነው። በቃላት ይረታሉ። ጥርሳቸውን የሚነቅሉት በመዝገበ ቃላት ላይ ነው። ለኤስኪሞዎች ፍሪጅ፣ ለሰሃራ በረሃ ሰዎች ደግሞ ወፍራም ብልኮን መሸጥ ይችላሉ። እነሱ ሁሉን እንዳቄሉ ይኖራሉ። የብልጠት አዚም የተጠናወታቸው እንጂ ብዙ ታማኝ ጀሚናዮች አሉ። ወደ ማጭበርበሩና ማምታታቱ የሚዘልቁት ጥቂቶቹ ናቸው። አምታታው በከተማ በተሰኘው ተውኔት ውስጥ ያለው የዋናው ተዋናይ ገጸ ባህሪ መቼም ጀሚናይ መሆን አለበት። የጳውሎስ ኞኞ፣ የአራዳው ታደሰም እንደዚሁም። ጀሚናዎች ከየትኛውም ኮከብ በተለየ በቂ እንቅልፍ ያስፈልጋቸዋል። ይህም እረፍት አልባውን አእምሯቸውን እረፍት ለመስጠት እንዲረዳ ነው።
እዚህ ጋር ግን አሳዛኝ ነገር አለ። ጄሚናዎች እንቅልፍን ይፈሩታል ስለዚህም በቂ እንቅልፍ አያገኙም። ሆኖም ግን የዘውትር አደጋም የሚሆንባቸው የነርቭ ችግርን ለማቃለል እንደምንም ብለው በቂ ረፍትና በቂ እንቅልፍ ለማግኘት መጣር አለባቸው። ንጹህ አየርን በበቂ ሁኔታ ማግኘት ከቻሉም ከሆስፒታል ደጃፍ ራቁ ማለት ነው። በቂ ረፍት በቂ እንቅልፍና ንጹህ አየርን ማያገኙ ጄሚናዎች ጣጣ ይበዛባቸዋል። ጫንቃቸው ክርናቸው እጃቸውና ጣቶቻቸው ለአደጋ ይጋለጣሉ። ሳምባቸውም ስሱ ነው። ለጤናቸው ካልተጠነቀቁ በእግር ህመምና በጽኑ የራስ ምታት ሊያዙም ይችላሉ። ጄሚናይ ሁሌም በፍለጋ ላይ ነው። ይባዝናል። አንዳንዴ ምን እየፈለገ እንደሆነም አያውቅም። ምናቡ ድንበር አልባ ነው። ገንዘብ፣ ዝና፣ ሀብት፣ ፍቅር፣ ስራ እነዚህ ሁሉ በቂው አይደሉም። ሁሌም ለበለጠ ነገር ይሮጣል። ዘለለታዊ አሳሽ ነው። እንግዲህ አድማጮቻችን ስለተከታተላችሁ እናመሰግናለን። ቪዲዮውን ከወደዱት ላይክ እና ሼር ያድርጉ። የዛሬው በጄሚናይ ኮከብ ዙሪያ ላይ ያነሳነውን ክፍል አንዱ በዚሁ ጨርሰናል። በሚቀጥለው ክፍል ቀጣዩን ክፍል ይዘንላችሁ እንቀርባለን። እናመሰግናለን። ዘውድ ቲዩቦች ነን።